ታቃላችሁ አይደል ኢትዮጵያን የውሸት መውደድ አይቻልም ኢትዮጵያን የውሸት መቀባባት አይቻልም ኢትዮጵያን የሚወዱ ሰዎችን ለማሳቅ ለማስደሰት ደጋፊ ለመሰብሰብ የውሸት ኢትዮጵያን እንወዳታለን ያሉ ሰዎች ራሷ ኢትዮጵያ አዋርዳቸዋለች እኔ ያው ናቹራሊ በፊትም ማስበው ምናገረውና ማደርገው ነገር አንድ አይነት ነው ያን ነገር አንድ አይነት ለማድረግ በጣም ብዙ ዋጋ ያስከፍላል በጣም ከፍተኛ የሞራል ደረጃ ላይ መድረስ አለብሽ የምትናገሪው ነገር የምታስቢው ነገርና የምታደርጊው ነገር አንድ አይነት ለማድረግ ብዙ ጊዜ ምናስበውና ምንናገረው ከዛ ምናገረውና ምናደርገው ነገሮች ይለያያሉ ዛስ ዋይ ሰዎች ድብልቅልቅ ያለ ነገር ነው የሚያገኙት እነዚህን ነገሮች አንድ አይነት ለማድረግ እንትስቲ ልክ የቁርባን ጋብቻ እንደማድረግ በሐቅ በእውነት ላይ ለመመስረት ማለት ነው ትራንስፓረንሲው ያው ለእግዚአብሔር ነው እግዚአብሔር ነው ያን ሐሳብሽን የሚያየው ልክ ነሽ ልክ አይደለሽ ምንሽ ሶ እንደዚህ አይነት ላይፍ ለመኖር መጀመሪያ ራሴን በጣም አለማምጃለሁ ብዙ መስዋዕትነትም ብዙ ዋጋም ከፍያለሁ ምክንያቱም ብዙ ጊዜ ማህበረሰባችን ውስጥ ፕሪቴንድ የማድረግ ነገር አለ ስሜትን በግልጽ የመናገር ነገር ራሱ ሐሳብን የመግለጽ ነገር ራሱ እንደ ተናጋሪ ደፋር በሚል በኔጌቲቭ የሚታይበት ነገር አለ ግን ምን ሆነ መስርሽ የዛሬ 2 አመት አካባቢ ሀገራችን በጣም አጣብቂኝ ሁኔታ ላይ ወደቀች በዛ ሰዓት ላይ ሰዎች ዝም ብለዋል ጥሩ ሐሳብ ያላቸው ዝም ብለው ክፉ ሐሳብ ያላቸው ግን ሐሳባቸውን ለማውጣት ተከታይ ለማፍራት ሰዎችን እርስ በርስ ለማጨራረስ ድፍረት አላቸው ሶ ጥሩ ሐሳብ ያላቸው ዝም ብለው መጥፎ ሐሳብ ያላቸው ያን ያህል ሰው ማጨራረስ ከቻሉ እንዴት ነው እኛ ዝም የምንለው ቢያንስ እኔ 5 ሰዎችን አላድንም ወይ በእኔ ንግግር በሚል ጀመርኩ ዝም ይለኝ ጥር ወር ላይ 2010 ላይ በጣም ከባድ ጊዜ ነበር እኛ ሀገር ላይ ቸኳይ ጊዜ አዋጅ ነበር ወልዲያ የጥምቀት በዓል ላይ አረንጓዴ ቢጫ ቀይ ባንዲራ ይዘው የወጡ ዜጎች ተሰው እና ዝም ብያልቅሽ ብቻ መተው አልቻልኩም ከዛ እኔም ይሄ ጎርፍ እኮ ሞት ነውና ነገ በሬ ጋር እስኪመጣ ድረስ መጠበቅ የለብኝም አምችለውን ነገር በማድረግ እንትን ማለት አለብኝ ብዬ እኔ መጀመሪያ አንሎክ ሆንኩኝ ራሴን ከፈትኩ ከዛ በእኔ መጻፍ ምክንያት ሌሎች እኔ ፔጅ ላይ ገብተው አስተያየት ሲሰጡ ሐሳባቸውን ማውጣት ጀመሩ ማለት ነው ሪስክ አይመጣብሽም ወይ ስቲል ወንድሜ ውጪ ያለው በቃ እህት ያደረልሽም አንቺ እንደዚህ በዚህ ደረጃ ራስሽን የምታጋልጩ ምን ሆነሽ ነው ለልጆችሽ አታስቢም ወይ አው በጣም በቃ በተሰብ ምክንያቱም ሰዎች ደፍረው ለኔ አይደውሉ ለያንዳንዱ ለህቶቼ ለወንድሜ ለናቴ እየደወሉ ምነካችሁ ዝም ትላታላችሁ ወይ አሜሪካ አይደለም እኮ ያለችው ኢትዮጵያ ውስጥ ነው ይላሉ ሰው እንደዚህ ሳደርግ ቆየው ከዛ ግን የመጣው ደግሞ አሁን መንግስት እንግዲህ የመናገር ነጻነትን በስነ ስርዓት እንድንጠቀምበት ትንሽ የተከፈተ ነገር አለ አይደል አሁን ሁሉም ነው የሚናገረው እና መናገር ከባድ በነበረበት ሰዓት ጀምሮ ነው የምንናገረው ያው ለውጦች አሉ የህዋት 40ኛ አመት በዓል ላይ ኪነጥበብ ባለሙያዎችን በጋበዙ ሰዓት ነው እና ያው ዝርዝር ጉዳዩን ሁሉም ሰው ሰምቶታል ዋናው ሞቲቭ የነበረው ምንድነው በዚህ ልክ እነዚህን ሰዎች ፍለፊት ሁሉም ነበር ያሉት አግኝቻቸው አላቀምና ፖለቲካ ላይ የምናነሳውን ተቃውሞ ሐሳቦች በቁጣ በንዴት ስድብ የቀላቀለ አይነት ነበር የሚገለጸው ሶ እውነትን በፍቅር መግለጽ እናልባት አድማጭ ሊያገኝ ይችላል በሚል በድፍረት ሐሳቤን ገለጽኩኝ ከሰው ጋር ያስተዋወቀኝ ያው በተለይ በጣም አስፈሪ ነው ቦታው አስፈሪ ነው ሰዎቹ ሁኔታው እና እነሱም ሰርፕራይዝ ነው የሆኑት ሰው በዛ ነው ብዙ ሰው ያወቀኝ ግን እኔ ከዛ በፊትም በነበሩ ነገሮች ላይ የተለያየ መድረኮች ላይ ተሽከሆነ ብዙ ጊዜ አርቲስቶች ምንን ፍለፊት ማውጣት የሚፈሩት እንትን ማስመሰልና የሆነ ስሜቴን መደበቅ ነገር አልችልም ስፔሻሊ በግል ጥቅም ላይ ሳይሆን ሀገር ጉዳይ ላይ በተመለከተ እና ያ ነው ምን ልትከታያለሽ አሁን እንግዲህ ላይክ ወደ 90,000-90,300 ምናምን ሰው አለ መሃል ላይ አቁሜው ነበር ለአራት ወር ያህል ከሰኔ 15 በኋላ በቃ መናገሩ ብቻውን ዋጋ የለውም አንዳንዴ ወደ ጸሎቱ ማድላት ሳይሻል አይቀርም ብዬ ትቼው ነበር ደግሞ አሁን ይህን ሰሞን ነው እንደገና አንድ 15 ቀን 20 ቀን ሆነኝ እንደገና መጻፍ ስጀምር ወደ 90,000 እንደዚህ ያለ ግን ላይ እንትኑ ተከታዮቹ ይበዛሉ ይህን ሰሞን ቼክ አላደረኩትም ሆነ ብሎ በተለያየ ስም በፌክ አካውንትም ሰዎች እንትን ስለሚሉ
ብዙ መልስ አልሰጥም። እናለ በተከታዩ እንደዚህ ዛሳይሆን አሁን የዚህኛው ሾርት ሜሴጁም ላይ ምናልባት እንደ ጋፕ ልቆጥረው የምችለው ባንድ የሚልከውን ጽሁፎች እስከ ግማሽ ሚሊዮን ሰዎች ምናምን የመከታተል ሼር የማድረግ ምናምን አለ። ላይክ የሚያደርግ ሰው ደግሞ በጣም የተወሰነ ነው የሚሆነው። ኮሜንት ደግሞ የሚያደርግ በጣም የተወሰነ ነው። ምንድነው ይሄ? ፍርሃት አለ ሰው ጋር ገባሽ? ሀሳብሽን ያየዋል ያነበዋል እኮ ግን በስልክ ወይንም ደግሞ በኢንቦክስ ነው አድናቆቱን ራሱ የሚገልጽልሽ። ቺቺ ነገር አለች። ብዙ ጊዜ ማታ ላይ ማሐከል ላይ ወደ 9 ሰዓት አካባቢ እና ጠዋት ደግሞ early ጠዋት ላይ እንደዛ ነው ማደርገው ለተወሰነ ለ15 20 ደቂቃ ያህል ጽሁፉን ፖስት እስከማደርግ። ይህ ያው አድማጭ ተመልካቾቻችን እኛ ምንድነው ብዙ ጊዜ ከኪነ ጥበብ ባለሙያዎች መጨረሻ ላይ የሆነ ታመሙ ገንዘብ አዋጡ እንደዚህ በቀየ ችግር ደረሰባቸው ሲባል ብቻ መሯሯጥ ብቻ ሳይሆን በንቃትና ብቃት ባላቸው ሰዓት ላይ ለሚሰጡት ሐሳብ በጣም የተወሰነ ገንዘብ ኮንትሪቢዩት በማድረግ መሳተፍ ፍቅርንም ድጋፍንም መግለጽ ነው። እንደገና እነሱንም ደግሞ ኢንካሬጅ ማድረግ ስለሆነ ለኪነ ጥበብ ባለሙያዎቻችን ለሌሎችም ሙያተኞቻችን ዋጋ እንስጥ እና አብረን እንቆይ። ያም ደግሞ አሉን ምንላቸው ምርጥ ሐሳቦች ለመስጠት ዝግጁ ነን። አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።